بسم الله الرحمن الرحيم الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته የተከበራችሁ ውድህቶቼ እንደምን አላችሁልኝ ኢንሻአላህ ይህ ክፍል 18 ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ነው የዛሬው ፕሮግራሚ እንግዲህ ሀሉ ሰለፍ ማዓሰላህ ይላል የሰለፎቻችን ሁኔታ ከሶላት ጋር ምን ይመስላል ይሰኛል ቀደምት ድንቅና ምርጥ ትውልዶች ለሶላት ምን አይነት ትኩረት ይሰጡ ነበረ አላሁ አክበር ሁሌም ተክቢረተል ልኢሕራምን ከኢማም ጋር መስጅድ ውስጥ የመጣድ ከፍተኛ የሆነ ርብርብ ያደርጉ ነበር ለሶላታቸው ከፍተኛ የሆነ ዋጋ ይሰጡ ነበር ሰለፎች ቀደምት ምርጥ ትውልዶች እነዚያ ደጋግ ትውልዶች ዱኒያ አኼራቸውም ስኬታማ እንደሆነ አላህ ስብሓንሁ ወተዓላ በቁርአን የመሰከረላቸው እነዚያ ምርጥና ደጋግ ትውልዶች ለሶላታቸው ከፍተኛ ቦታ በመስጠታቸው አላህም ለነሱ ከፍተኛ ደረጃ ሰጣቸው ረضያ አንሁም ንሁም ወረضው ንህ ሊከ لمن خشى يا ربه الى الله الله كان نرس ودد بسرعة ما لتنو نرسوم بجنه الله سبحانه وتعالى يقطراتون تلكون شلمات وددو ذلك لمن خشى يا ربه ايه جيتاون لفرى يميس شلماتن الى الله እነዚያ በሶላቶቻቸው ሁሌም ከአላህ ጋር እውነተኛና ትክክለኛ ግንኙነት የሚያደርጉ ሰዎች ከሶላታቸው አትርፈዋል ከሰላታቸው ተጠቅመዋል ህይወታቸው ተስተካክሏል ማለት ነው ሰለፎቻችን ለተክቢረተ ትልቅ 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 ቦታ ይሰጡ ነበር ለጀማዓ ሰላት جمع صلاة شول النرس تلقش نبي عليه الصلاة والسلام صلاة كبيرة الإحرام سنة كرو روى الترمذي في جامعه عن آنس عن, عن آنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم آنس السباستلال حديث نبي من لالو من صلى لله أربعين يوما في جماعة يدرك التكبرة الأولى كتب له براءتان براءة من النار وبراءة من النفاق ترمزي باستل ألفو حديث من لالو النبي عليه الصلاة والسلام زقابي وحديثون آنس بن مالك بلالو ረያላሁ ን ነቢዩ ምና ሉ መንሰላ ሊላህ ለአላህ ብሎ የሰገደ አሉ የዩልኝ አባቱን ፈርቶ ባሏ ንፈርታ ሚስቱን ፈርቶ ለሴት ለገንዘብ ብሎ የሚሰግደው እዚህ ላይ እንግዲህ ወደቀ ለአላህ ብሎ ጥርት አድርጎ የሰገደ አርበዕነ የውምን አርባ ቀናቶችን ተጠባብቆ ማለት ነው ፊ ጀማትን ይህን መስፈርት ሌላው ሄንኛው መስፈርት ነው በጀማዓ አርባ ሶላቶችን የሰገደ ለአላህ ብሎ ምንም አይነት ሪያ ሳይገባበት ማለት ነው ይስሙልኝ ይዩልኝ የሚባል ነገር ሳይገባበት አርባ ቀናትን በተከታታይ የሰገደ ሌላው ሦስተኛው መስፈርት ዩድሪኩ ተክቢረተ ልኡላ የመጀመሪያውን ተክቢራ እያገኘ ማለት ነው አብሮ ከኢማሙ ጋር እየሐረመ ማለት ነው ኩት በለሁ ለርሱ ይመዘገብለት አላሉ ነቢዩ ለ ሰላት ወሰላም በራአታኒ ሁለት ነፃነቶችን ይጎናጸፋላሉ አንደኛ በራአቱን ሚንናር ከሳት ነፃ መባልን ያረጋግጣል ወበራአቱን ሚን ኒፋቅ እንደዚሁም ከንፍቅና ነፃ ይባላላሉ እነዚህን ሁለት ሽልማቶችን ያገኛል አሉ አርባ ቀናትን ለአላህ ብሎ በጀማ ሁለት ረክዓ ሶስት ረክዓ አንድ ረክዓ እያገኝ አይደለም ዙህር ከሆነ አራት ረክዓው አምስቱንም ማውቀት ሶላት ሁሉንም ረክዓዎችን አሟልቶ በተከታታይ ለአርባ ቀናት ለአላህ ብሎ የሰገደ ሰው እነዚህን ትልልቅ ሽልማቶች ያገኛሉ الله يوفقنا الله ايهنن حق ايهنن النبي عليه الصلاة والسلام حديث سلفوج بتكبار سيتهوتال وادراك التكميره الاولى سنه مؤكده يمجمرون تكبيرا كامامو غار محرم ماغنيت زيا تكبيرا لاي مدرس تلق يتكابد تلق درجة مست أو سنة مالتنا سنة مؤكدة تتأنى سنة مالتنا وقوله في الحديث من صلى لله أي خالص أي خالصا من قلبه لا رياء ولا سمعة يلن يسم اللن يللو لا الله سبحانه وتعالى تر تدرب مسكتنا التكبيرة الأولى أي تكبيرة الإحرام مع الإمام كإمام قاري جملة تكبيرة أبرو يحرم مالتنو براءة من النار يتأرى هنا كأسات وبراءة من النفاق في الدنيا من أن يعمل عمل المنافق بدنيا يمنافق إن سرا إن سرا الله يتبقى ወፊ ልአኪረት ምማ ቢሄል ብህልሙናፊቅ በአራ ደግሞ ሙናፊቆች ከሚቀጡበት ቅጣት ይጠብቃቸዋላሉ ነቢዩ ለ ሰላት ወሰላም አላ ይወፍቀን ይኛ ሶላቶች ምን አይነት ሰላቶች ይሆን ከኒፋቅ የሚጠብቁን ሆን ከእሳት የሚጠብቁን ይሆን ነው ወላሂ ራሳችንን ምርምር ሰላት። تلك درجانة يا والله تلك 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 هابتاتش إنه حقيقة كوك نوم على وقد كان للسلف الصالح رضي الله عنهم مع هذه التكبيرة شأن عظيم ومقام رفيع نقوله لا سلف وتشين لأن زيا مرت أتولدوش سلف قديم من لا تشوا ከሳቦዎች ከሰሓቦች በኋላ የመጡ ታቢዕዮች አትባዑ ታቢዒን አሉ የታቢዕዮች ተከታይ እነዚያ ምርጥ ትውልዶች ማለት ነው አልቁሩኑ አተላተቱ አልሙፈላ ሶስት በላጭ ትውልዶች ነቢዩ ለ ሰላት ወሰላም ያረጋግጧቸዋሉ የኔ ዘመን አሉ ቀጥሎ የሚመጣው ዘመን አሉ ደግሞ ቀጥሎ በሶስተኛነት የሚመጣው ዘመን አሉ በላጩ ትውልድ እያሉ የገለጿቸው ማለት ነው ከዚያም እንግዲህ እነርሱን በመልካም የተከተለ ሁሉ ማለት ነው ወኪ ብኑ ጀራህ የተባሉት ታቢዕይ እንግዲህ ምን ይላሉ ሲየር አዕላሙ ኑበላኢ በተባለ ኪታብ ላይ ኢማሙ ዛሃብይ ኪታብ ነው ቅጽ 6 28 ገጽ ላይ ወኪዕ ምን ይላሉ ካን ልአዕመሽ أعمش نبرو إلى اللون أعمش تلق يا ابن عباس تمارين قريبا من سبع سنة لم تفته التكبيرة الأولى الله أكبر أعمش التبالوت تلق تابعي لسبع أمتات يأكل يمجمر يو تكبيرا ألفات شوهوك ملا الله أكبر إهنن مجهدا إهنن تقلنين እኛ በቀን ምን ያክል ሰላቶችን በጀማዕ እንሰግዳለን ሰላት ኮ በጀማዕ ሲሰገድ ደረጃው ራሱ ይለያያል በ25 በ27 ብቻችንን ከምንሰግደው ያለ ጀማዓ ቤታችን ከምንሰግደው ይህን ያክል ትልቅ ደረጃ አላቸው አላሁ አክበር ኢለይህ ቀሪበን ምን فما رأيته يقضي ركعة قديه لسبع متات يأكل تكتات لو أتشوال فما رأيته أي يقضي ركعة عند ركعة قضى أو أي أتشوال أو كميلا له بيتشاتشون سيسكدو أعمشين نزيه تابعيه مالتنا الله أكبر ለሰባ ዓመታት እያክል የመጀመርያው ተክቢረተልኡላ ከኢማም ጋር መሐረም አምልጧቸው ያውቅም ላሉ አላ ወፍቀን ላ ስብንላ ከነዚህ ሰዎች ጋር ነው እንግዲህ ጀነት ለመግባት የምንወዳደረው በር በጣም ነው የሚያሳዝነው። ሌላው እንደዚሁ ከታላላቅ ላላቅ ታቢዕዮች መካከል የሚጠቀሱት ስዕድ ብን ሙሰየብ سعيد بن مسيب التبالوت تلق تابعي من إلى حليته الأولياء بالتبال كتاب قز ولت قز أندمتو سلسا سوستلاي ما فاتتني التكبيرة الأولى منذ خمسين سنة لهم سامتات يأكل تكبيرة الإحرام يمجمرة وتكبيرة عملت أنيا وكملالو ወማ ነዘርቱ ኢላ ቀፋ ረጅሊን ፊ ሰላት ሙንذ 5 ሰና ለአምስ ዓመታት ያክል ከኋላ የሰው አንገት አይቻልውቅም ይላሉ ደንደስ ነው የምንለው ቀፋ ሰውየው ው ከፊታችን ሲቆም ከኋላ አንገቱን እናያለን እሳቸው ሁሌም ሶፈል አውን ለመሆናቸው የማንንም አንገት ከኋላ አይቻልውቅም ይላሉ ለ 5 ያክል እኛ ምናልባት በዚህች በቆየንባት የእድሜያችን ዘመን ምን ያክል ሶላቶችን ለምን ያክል አመታት ሶፈልአወል ላይ ተክቢረተ ልዑላን በማግኘት ሰግደን ይሆን ሐቃ አልሙሓፈቱ ላ ሶፊ ልአውል እንግዲህ ምን ያክል ሶፈ ለአወልን በመጠባበቅ ሰለፎቻችን ይሰግዱ እንደነበረ ያሳያል ወላ በሀያታችን ምናልባት እንግዲህ ሀ ዓመት ሰላሳ አመት ሰላት የመስገድ እድላ ጌተን ሊሆን ይችላል ስንቱ ሶላት ከዚህ ውስጥ ስንቱ ሶላት ወደ አላህ ተቀባይነት አጌታልን ሆን የሰለፎቻችን ገድል በየፈርጁ የተለያየ ትልልቅ የመጠቁ ስነ ምግባራቶችን ነው የምናይባቸው ሌላ ወቃለ ሙሐመድ ብን ሰማዐ የተባሉት እንደዚሁ ታላቁ ታቢዒ መከስቱ 4 ሰነተን ይላሉ ተጠባበቅኳሉ አሉ አርባ ዓመታትን ያክል ለም ተፉትኒ ተክቢራተ ልኡላ ማዓ ኢማም ከኢማም ጋር የመጀመሪያው ተክቢራ ሳያመልጠኝ ለአርባ ያክል ተጠባበቅኩ አሉ ኢላ የውመ ማተት ፊህ ኡሚ እናቴ የሞተችበት ቀን ብቻ ሲቀር ፈፋተትኒ ሰላቱን አንዲት ሰላት አመለጠችኝ ይላሉ ዋሒደቱን ፊ ልጀማዓ በጀማዓ ከመስገድ አንዲት ሰላት ብቻ ለአርባመታት ያክል ከኢማም ጋር የመጀመሪያውን ተክቢራ እያገኘውኝ ሰግጄ የዚያን ቀን ብቻ የጀማዓ ሰላት አመለጠኝ ይላሉ አላሁ አክበር አላሁ አክበር የሰለፎቻችንን ተግባራት እንግዲህ በዚያው ልክ በዚያው ሚዛን ደግሞ የኛን የሰላት እያንዳንዷን ተግባር እያመጣን እንመልከት የለም አይገናኝም ሐቂቃ ጀማዓ ሰላት ይሄን ያክል ትልቅ ደረጃ አለው በስልምና ምክንያቱም ከሶላቱ ውስጥ ትኩረት አድርገልን ልንሰራው የሚገባው ከሰገድን አይቀር በተለይ ወንድ ልጅ ዋጅብ ነው ምንም እንኳን ሸሪዓዊ ምክንያት ከለለው በቀር በጆሮው አዛን እየሰማ ቤቱ የሚሰግድ ሰው صلاة بينتين تين روم النبي عليه الصلاة والسلام استمرون عندي بزينة ملكون صلاة وقال أبو داود كان إبراهيم السائق رجلا صالحا قتله أبو مسلم بعر بعرندس قال وكان إذا رفع المطرقة فسمع النداء ሰየባሃ እንግዲህ ብራሂም ሳይ የተባለው ሰው ጥሩ ሰው ነበረ በጣም ትልቅ ሰው ነበሩእና ቀጥቃጭ ነበሩና መዶሻ አንስተው ሊቀጠቅጡ ላይ አንስተው አዛን ሲሰሙ ያንን መዶሻ ጥለው ነበር ወደ መስጅድ የሚሄዱት እኛ እንዴትንን የጀመርነውሻት ያችን እንኳ ለማቋረጥ ንቤይለናል ቃ የጀመርነውን እግር ኳስና ፊልም አቋርጠን ወደ መስጅድ መሄድ ይፈታተነናል ይህ የማይረባው ነገር ምንም ጥቅም የሌለው እርባና ቢሱ ተግባር ማለት ነው ሰለፎቻችን ግን ስራቸውን ጥለው ነው የአዩሃ ለዚነ አመኑ ኢዳ ኑድየ ሊሰላት ምን የውም ልጅሙዓ ኢላ ዚክሪላህ እንዳለው ማለት ነው አላ እናንተ ያመናችሁ ሰዎች ሆይ ኢዛ ኑድየ ሊሶላት ሜንየውም ልጅሙዓ የጅሙዓ ቀለ ሶላት ጥሪስ ይቀረበላችሁ ፈሳዐ ኢላ ዚክሪላህ አላህን ወደ ማስታወስ ፍጠኑ ሩጡ ይላል አላ ይሄ ነበር የእነሱ ተግባር እኛ ግን እንዲያውም አዛን እንዳይባል እንዳንሰማ የሰላት ሰዓት እንዳይደርስ የማንጥረው ነገር የለም ይሄ የትም አያደርሰንም ይሄ ዝቅጠት ነው ይሄ ሞት ነው ይሄ መሸነፍ ነው ወላ ይሄ እርባናቢስነት እርካሽነት ነው ለሰላት ጊዜ አለመስጠት ለሰላት ትኩረት አለመስጠት ማለት ነው እንዲያውም ለዚህ ለተክቢረት ልኡላ የመጀመሪያውን ተክቢራ ከኢማሙ ጋር በጀማዓ መስጂድ ሂዶ ላለመስገድ ወደ ኋላ የሚል ሰው በጓደኝነት ልይዙት አይገባም ወቃለ ኢብራሂም ተይሚይ ኢብራሂም ተይሚይ የተባሉት ታቢ ትልቅ ምክር ይመክሩናል ታሪክ ልበግዳድ በተባለ ኪታብ እንዲሁም ሴሩ ልአዕላም ኑበላ በተባለው ታላቅ የታሪክ ኪታብ ላይ ተዘግቧል ይሄ ንግግራቸው ቅጽ 1 ገጽ 6 ላይ ማለት ነው ምን ይላሉ ኢዛ ረአይተ አረጁሉ ተሃወኑ ፊ ተክቢረት ልኡላ ለተክቢረት ልኡላ ግዴለሽ የሆነን ሰው ስታይ ፈክ ሲል ነው። ይህን ሰው እርግፍ አድርገህተው ይላሉ አያስፈልግህም ልትወዳችው አይገባም ሊታመንም ስለማይገባ ማለት ነው በሰላት ያልታመነ ሰው ምኑም እንደማይታመነው ሁሉ ከዚህ በፊት ሰለፎቻችን እንዳስቀመጡት አላሁ አክበር አላሁ አክበር ምን ያማረ ምክር ነው ሐቂቃ ስንቶቻችን ወላሂ ጓደኞቻችን ሰላት አይሰግዱ እነርሱ እየቃሙ እነርሱ መጥፎ ተግባር እየሰሩ ከጎናቸው ብድግ ብለን መስጅድ እንሄዳለን ሐቂቃ ይሄ ጓደኝነት ነው ይሄ ሐቂቃ እውነተኛ እንድማማችነት ነው ወላ ያሳፍራል ወላሂ ይሄ ትልቅ መሸዋወድነው እዙሁ እኮ አራ የአኼራ መለያየት የአኼራ ትርጉም በተግባር ነው። ልክ ነገባ አኼራ ዓላውቂ ብሎ እንደሚከዳ ዛሬ ዛሬሚ ህዋንተ ወንጀላ ይሁነክ ከጎንህ ብድግ ብሎ ወንድሚህ ጥሎ መስጂድ ገባ አንተ ግን ይሸጣን መጫዋቻ ሆን ሐቂቃ عድይ ብኑ ቲም ታላቅ ሰሓባ ናቸው እንግዲ ቃል ድይ ብኑ ሓቲም ማ ቂመት ሰላት ምንذ አስለምቱ ኢላ አነ عላ ውضኢን ይላሉ ሰላት አልተቆመችም እኔ ከሰለምኩ ጀምሮ አሉ ላ አነ እኔ ውضኢን ላይ በውضእላይሁኝ እንጂ ፈጽሞ ሰላት ተሰግዳ ተውቅም ይላሉ ሰላትን ሁሌ የሚጠባበቁ ነበር እኒህ ሰሓባ ስንቶቻችንን በውዱእ ሰላትን ሁሌ የምንጠብቅ ውዱእ እኮ ትልቅ መከላከያ ነው መድኒት ነው ድብርታ ያገኝሽም የተለያየ በሽታ ያገኝሽም ጅን አይቀርብሽም ሸይጣን አይቀርብሽም አይፈትንሽም ሁሌም እንቅስቃሴሽ በውዱእ ከሆነ ጉዞ ስጥ ወጪ በውዱእ ውጪ አላ ይጠብቅሻል ክብርሽን አላህ ይጠብቅልሻል መንገድሽ ሰላማዊ ይሆናል ትልቅ ጋሻ ነው ውዱ የትም ቦታ ቢሆን ማለት ነው ለሊት ስተኝ ውዙ አድርገሽ ከተኛሽ መጠበቂያ ነው ውዱ ራሱ አስካር ነው ሸይጣን አይቀርብሽም አይወሰውስሽም ሰላማዊ እንቅልፍ ትተኛለሽ ማለት ነው ኢብኑ ጁረይጅ ሌላ አንድ ትልቅ ነገር ይነግሩናል አጣዕን በተመለከተ ማለት ነው። ዓጣእ ከኢብኑ ዓባስ ተማሪዎች መካከል እንግዲህ ታላቁ ናቸው ኢብኑ ጁሬጅ ምን ይላሉ ከዓጣዕ ጋር ለ1ራ8ምንተ ዓመታት ያክል ጉድኝት ነበረኝ ጓደኝነት ነበረኝ ይላል። ከዚያ በኋላ ዓጣዕ ወደ እርጅና እድሜ ላይ ሲደርሱ የቆሙ ኢለ ሰላ ሰላትን ይሰግዱ ነበር አለ ፈየቅረኡ ሚአተ አየተን ምን ልበቀረቲ ወህወ ቃኢሙን ላ የዙሉ ምንሁ ሸይኡን ወላ የተሐረክ እንግዲህ በእርጅና እድሜያቸው እንኳ ከበቀራ አንድ መቶ አየት አያ አንቀጾችን ይቀሩ ነበር በሰላታቸው ወህወ ቃኢሙን ቁመው ከእርሳቸው ምንም የሚወድቅ የሚንቀሳቀስ ነገር የለም ነበረ ትልቁ ሰው ማለት ነው ሽማግሌው ዋዛውንቱ በዚያ እድመ ላይ እንኳ ሆኖ ሰላትን አይሰለችውም ነበረ እኛኮ በወጣትነት በወጣትነ በኢና አዕጤና ነው ቀጭ ምናደርጋት። ሀሳባችን ሌላ ቦታ ነው እሱቃችን ውስጥ ነው ገንዘብ ባላግባብ ማጋበስ ነው ፍላጎታችን ሸህዋው ነው ገፍላው ነው ውሸቱ ሀሜቱ ነው የሚወሰውሰን ሐቂቃ ሰለፎች ግን በመጨረሻው ሰውነታቸው በከበደበት አቅም ባጡበት ጉልበታቸው በዛለበት ይድሚያቸው ዘመን እንኳ ለሶላታቸው ትልቅ ደረጃ ይሰጡ ነበር ፍንክቻ አይሉም ነበረ መቶ አያ መቅራት አላሁ አክበር መቶ አያ ሱብሓንላህ ይህን ችሎታ እንግዲህ አስቡ ኢብኑ ረህብ ምን ይላሉ ራእይቱ ሰውሪ ኢማሙ ሰውሪ تلاكونا عليم أيها الشيلال في الحرم مكة هرموست أيها الشو بعد المغرب كمغرب صلاة بوهلا أيها الشو صلى سيسجد ثم سجد سجدة سجد هذا الرجوال فلم يرفع حتى نودي بالعشاء إشاء عزان استمد درق درس كسجود أنا تشونك أتلا درقو ما لا نسمنا برا له إيه نقول له ساعات ከአንድ ሰዓት በላይ ማለት ነው ቢያንስ አሁን በዘመኑ ሰዓት ብናየው 12 ሰዓት አካባቢ 12 ከ10 ከ20 ይሰገዳል በአሁኑ ሰዓት ምናልባትም ዒሻ አዛን የሚደረገው አንድ ሰዓት ተኩል አንድ ሰዓት ካርባ አለ ቢያንስ ከአንድ ሰዓት ተኩል በላይ እስጁድ ላይ ጊዜ ያሳልፉ ነበረ አላሁ አክበር ይህን ችሎታ አስቡ እንግዲህ ለሶላታቸው ምን ያክል ትልቅ ቦታ እንደሰጡ ነው የሚያሳየው በሶላታቸው ምን ያክል እርካታን ምን ያክል ሐሴትን ምን ያክል ደስታን ይሸምቱ እንደነበረ ነው የሚያሳየው ከአላህ ጋር የነበራቸው ቁርኝት ግንኙነት ስሞታቸውን ለአላህ የሚያቀርቡበት ትልቁ ማዕዳቸው ትልቁ መድረካቸው ሰላታቸው ነበር እነሱ እኛ ስትንታመም ገንዘብ ስናጣ ሀብታችን ሲወድቅ ጤና ስናጣ ለሰዎች ነው ስሞታ የምናቀርበው ወላሂ ለአንድ ዶክተር የምንናዘውዘውን ያክል ለአንድ ተራ ሐኪም የምንለፈልፈውን ያክል ለአላህ አንነግረውም ስለ ጤናችን ከጎንሽ ያለችን እህትን ስትለማመጪ መቶሪያል አንድ ሺህ ሁለት ሺ አበድርኝ ስቲ አስቢ ምን ያክል ትሽቆጠቆጫለሽ አላህን ግን ሪዝቄን አስፋልኝ ገንዘብ ስጠይ ብሎ ለመለመን ጊዜ የለንም ሐቂቃ የበኒ አደም እግር ስመን ግን ከሰዎች ገንዘብ እንፈልጋለን ይሄ እስካልተስተካከለ ይህ አስተሳሰብ እስካልተሞረደ ድረስ ወላ ስኬታማ አንሆንም ከሁሉም በፊት አላህን ነው መለመን ያለብን ሰላታችን ውስጥ ደግሞ ብዙ ድሎችን አላ ልናል ከሱም ጋር የምንገናኝበት አላቀኝ አመሰገነኝ አወደሰኝ እያለ አላህ የሚናገርበት የሚያመሰግንበት ሰላት ነው ልንሰግድ የሚገባ ነው አላ የወፍቀን ላ በዚያው ልክ ሹዓቸውን ስንመለከት እንግዲህ

ከአዚዝ ሚር ጀሊ ሚንልቡካ ነቢዩ ለ ሰላት ወሰላም ልክ እንደተጣደ ብረድስት ይንፈቀፈቁ ነበር ሶላት ሲሰግዱ አላሁ አክበር ፍራቻቸው የነበራቸው መራድ የሚንቀጠቀጡ በመሆናቸው ከዚያ የተነሳ ልቦቻቸው ይንቀጠቀጡ ነበር በለቅሶ የተሞላ ነበር ይፈሩ ነበረ ሶላት ላይ ያሉ እኛ እንዴት ነን ሰላታችን እኮ ለእኛ መጫዋታችን ነው መዝናኛችን ነው የረሳነውን ነገር የምናስታውስበት ከሶላቱ በኋላ የምንሰራውን ስራ የምናቅድበት የምንወስንበት የስብሰባ አዳራሻችን እኮ ነው ሰላታችን ኛ የእኛ ሶላት እኮ ስብሓን እዳችንን የምናወራርድበት ፕሮግራሞቻችንን የምንቀይስበት እኮ ነው ስብናላ አላህ ጋር የምንገናኝበት አይደለም እኮ ከሰዎች ጋር ከበኔ አደም ጋር ከሶላቱ በኋላ ስለምንፈጽማቸው ጉዳዮች የምንወስንበት ቦታ እኮ ነው አላሁ አክበር እንዲያውም አንዳንዶቻችን ሶላት ላይ ሳይሆን የምንቆመው ሌላ ጥልቅ የሀሳብ ማዕበል የሀሳብ ባህር ውስጥ ምንገባበት አጋጣሚ ነው የሚፈጠረው አላህ ይጠብቀን ነ ኢብኑ ዙበይር ሰላት ውስጥ ሲቆሙ ልክ እንደተተከለ እንጨት ነው የሚሆኑት ምንም ነገር አይውሰውሳቸው ማበቅ አለቀ ካነ ብኑ ዙበይር ኢዛ ቃመ ኢለ ሰላት ከአነሁ ዑዱን ልክ እንደ እንጨት የመብራት ፖል እንዴት ነው ከተተከለ የተተከለበት ዓላማ ያ ፖል መብራቱን ተሸክሞ ወደሚፈለግበት አቅጣጫ መውሰድ ነው ያንን ገመድ ከዚያ ዓላማው ፍንክች ካለ መብራቱ ይወድቃል አደጋ ይፈጠራል አበቃ ለቆመለት ዓላማ ቀጥ ብሎ ቁሟል ልክ ኢብኑ ዙበይርም እንደተተከለ እንጨት ነበሩ ይላሉ እኛ ግን እንቁነጠነጣለን እንቀመጣለን እናካለን እንበላለን እንደፈለግን እናማተራለን አላ ጠብቀን ላ እንግዲህ አጠር ባለመልኩ የሰለፎቻችን የአሰጋገድ ሁኔታ ይን ይመስላል ሰላትሽን ፈትሺ ሰላትሽ የሰለፎችን ሰላት መምሰል አለበት እዛ ደረጃ እንኳ ባትደርሺ ሹሩጧን አርካኗን ዋጅባቷን ሱነኖቿን ጠብቀሽ መስገድ አለብሽ ማወቅ አለብን ሰላታችንን እስከ መቼ በግድ የለሽነት እስከ መቼ በግምት እንሰግዳለን እንሻ በተከታታይ ሰላታችን ለእኛ ህይወታችን ነች መብራታችን ነች ይሄንን ይህንን ግንዛቤ ይዘን ስለ ሰላታችን በስፋት የምንማርበት ፕሮግራም ነው በደንብ ተከታተሉኝ እንጠቀምበታለን አኼራችን ያምራል ሪዝቃችን ይሰፋል ህይወታችን የተመቻቸ ይሆናል ጤናችን የተሟላ ይሆናል ህይወታችን በደስታ የተሟላ ይሆናል ሰላቱን የማይሰግድ የሚያቆራረጥ ሰው አላህ የረግመው ሰው ነው ምንም ደስታ አያገኝም፣ የፈለገ ገንዘብ ቢያካብት ሀብት ቢኖረው በልጅ ቢሰበሰብ በልጅ ቢከበብ ወላ ይሄ መቼም ቢሆን ትክክለኛዋን ደስታ ትክክለኛዋን ሐሴት ማጣጣም አይችልም ይሄ ትውልድ ስኬትን ሊያገኝ የሚችለው ያምርጥ ትውልድ ያ የሰለፍ ትውልድ የመጣበትን መንገድ ሲከተል ብቻ ነው ነቢዩ ለ ሰላት ወሰላም ትልቅ ነገር ነግረውናል ሰሉ ከማ ራአይቱሙኒ ኡሰሊ እኔን ስሰግድ እንዳያችሁኝ ስገዱ ብለዋል የነቢዩ ለ ሰላة ወሰላም ቅያም እንዴት ነበር ርኩዓቸው እንዴት ነበር ስጁዳቸው እንዴት ነበረ ተሸሁድ እንዴት ነበር የሚሉት እያንዳንዱ ሰላት ላይ አዝካሮቻቸው እንዴት ነበሩ ይህን ማወቅ አለብሽ ይህን ማወቅ አለብህ ወንድሜ እንዴ ቁርአን ሐዲስ አለኩኛ መመሪያችን እንዲሁ ዝም ብሎ በመሰለ ይደሳለኝ ሰላት አይፈጽምም ሰላቶቻችንን እንፈትሽ የሰውነት እንቅስቃሴ ስፖርት ናቸው ወይስ ትክክለኛ አላህ ተቀባይነት አላህ አመስግኖ ወዶ ዕውቅና ሰጥቶ የሚቀበላቸው ሰላቶች ናቸው ይሄንን በየቀኑ መፈተሽ አለብን አላህ ሶላቶቻቸውን አሳምረው ሰግደው ከሚወዳቸው ከሚደሰትባቸው ባሮቿ አላ ያድርገን የዛሬው ትምህርትይሄን ይመስላል አሰላሙ ለይኩም ወረመቱላ ወበረካቱ